ሰላም ሰላም እንዴት ናችሁ ውድ የቻናል ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ እንደ ምድራሸዋ ብዝት ይበል መሰረት የጥርስ ብሬስን ማሳሰር ዋጋውን አድራሻውን እንዲሁም ከኢትዮጵያ ኢትዮጵያ ይሻላል ወይስ ከኢትዮጵያ ያለን ውጭ ያለን ሰዎች የት ማሳሰር ይሻላል የሚለውን እንዲሁም ዋጋውን ይዤላችሁ መጥቻለሁ በዛ በፊት ግን መጀመሪያ አንድ ሁለት መናገር የምፈልገው ብሬስ ለማሳሰር መወሰድ ያለባቸውን ጥንቃቄዎች ነግራችኋለሁ ማለት ነው የመጀመሪያው ጥርሱ የሚነቃነቅ ሰው ብሬስ ማሳሰር አይችልም ምክንያቱም ሽቦ ስለሆነ ወደዚህ ወደዛ ስለሚስቡ አብሶ የመጀመሪያ ጊዜ ብሬስ ሲያሳስሩ ማለት ነው የሚነቃነቅ ከሆነ ሊወልቅ ወይ ደግሞ ሊሰበር ስለሚችል በፍጹም ጥርሱ የሚነቃነቅ ሰው ብሬስ ማሳሰር አይችልም ማለት ነው ሁለተኛው የተበረበረ ጥርስ ጥርሳችን ከተበረበረ የመነቀል ፐርሰንቱ ከፍተኛ ስለሚሆን እሱም በሚሳብበት ሰአት ወይ በጣም ህመም ሊፈጠርባቸው ይችላል ወይ ደግሞ ሊሰበር ወይ ሊወልቅ ይችላል ማለት ነው ስለዚህ ጥርሱ የተበረበረ ሰው እንዲሁም ህመም ያለበት ሰው ማሳሰር አይችልም ማለት ነው ሶስተኛ አርቲፊሻል ጥርስ መቼም እናሳስር አይባልም። ይሄን ይመስላል ማለት ነው ሌላው ኢትዮጵያ ማሳሰር ይሻላል ከኢትዮጵያ ውጭ ላለ አብሶ አረብ ሀገር ያላችሁ ልጆች የጠየቃችሁኝ እንደ ዋጋው ከሆነ ኢትዮጵያ ማሳሰር ይሻላል ባይ ነኝ ማለት ነው ምክንያቱም ኢትዮጵያ ከ10 እስከ 15 እታችና እላይ ማሳሰር ትችላላችሁ ማለት ነው ስለዚህ በእርግጥ እዛ ኢትዮጵያ ሆናችሁ ስታሳስሩት ይከብዳል ዋጋው 1 እና 15 ማውጣት ሊከብድ ይችላል ግን ከዚህ አረብ ሀገር ካለው አንጻር ስታዩ ኢትዮጵያ ማሳሰር ይሻላል ማለት ነው ሁለተኛው ነገር ደግሞ እዚህ የሰራን ማሳሰር የምትፈልጉ ልጆች አብሶ ኢመራት ያላችሁ ልጆች ማሳሰር ትችላላችሁ እኔ በራሴ በኩል ያሳሰርኩት ሊያሳሰርኩት መቶ ድርሃም ነው ማለት ነው ስምመቶ ድርሃም ከዛ በየወሩ የምታወጡት የመቀየሪያ ወይ ደግሞ ታጥቦ ከእንደገና ለመቀየር መቶ መቶ ብር ታወጣላችሁ ማለት ነው ስለዚህ ከዚያ አንጻር ስታዩት ኢትዮጵያ በጣም ርካሽ ነው እና እንደዛ ማድረግ ትችላላችሁ አንድ እህቴ ደግሞ የጠየቀችኝ ጥያቄ አለ እዚህ ጀምረ ኢትዮጵያ መጨረስ ይችላለሁ ወይን ያልሽው በጀመራችሁበት ብትጨርሱ ባይ ነኝ ምክንያቱም ጥርስ አብዛኛው ጊዜ ብሬስ ሲታሰር ረጅም ጊዜ ይፈጃል እንደዚህ ቶሎ ባንዴ ግጥም የሚል ነገር አይደለም አብሶ ጥርሳችን ወጣ ገባ ያለብን ልጆች ቶሎ የተጣበበ አይነት ለምሳሌ ጥርሳችሁ ክፍተት ያለ እሱን አንድ ላይ ለመግጠም ከሆነ እስከ ስድስት ወር ጊዜ ድረስ ቢታሰር ሊገጥምላችሁ ወይም ሊጨርሱ ትችላላችሁ ግን ጥርሳችሁ የተደራረበ ውጥት ውጥት ያለ ከሆነ ግን ከአመት ከስድስት ወር እስከ ሁለት አመት ሊፈጅባችሁ ስለሚችል እስከ ሁለት አመት ድረስ ጊዜ ያለኝ እጠብቃለሁ የምትሉ ባላችሁበት ወይ ደግሞ አረብ ሀገር ሆናችሁ ማሳሰር ትችላላችሁ ማለት ነው ግን ያን ያህል ጊዜ የለኝም እዚህ ያሳሰር ኢትዮጵያ ያስፈተዋሉ የምትሉ ልጆች ደግሞ እኔ ባለ መረጃ መሰረት ኢትዮጵያን ብትሄዱ እንደ አዲስ ነው ያን ብር የምትከፍሉት ማለት ነው አስር ሺህ ብሩን እንጂ እዚህ ስለጀመራችሁ የሆነ የሚቀንስ ነገር የለውም እዚህም ደግሞ ብራችሁ ተመላሽ አይሆንም ስለዚህ ሁለት ቦታ ጀምራችሁ ለምሳሌ እዚህ ስምመቶ ብር አውጥታችሁ ወይ ደግሞ እየተጠየቃችሁትን ብር አውጥታችሁ ጀምራችሁ ብትሄዱ እዛም እንደ አዲስ የምትከፍሉ ከሆነ ስለምትከስሩ ወኢትዮጵያ በሄዳችሁበት ሰዓት ከአስር ሺህ ና አስራ አምስት ሺህ ድረስ ብር ነው የሚታሰረው 15 አስራአምስት ሺ እስከ መጨረሻው ድረስ ማለት ነው እዚህ ግን ስም መቶ ብር ከፍላችሁ በየወር ደግሞ መቶ መቶ ብር ትከፍላላችሁ ስለዚህ የዋጋ ንጽጽር ስታዩት ከዚህ አንጻር ኢትዮጵያ ርካሽ ነው ማለት ነው ግን ደግሞ ጥራቱ የሚለውን ነገር እኔ መመስከር አልችልም ምክንያቱም እኔ እዚህ ዱባይ ስለሆነ ያሳሰርኩት ጥራቱ ምን ያህል የኢትዮጵያ ንትን ነው የሚለውን መናገር አልችልም በድፍረት ማለት ነው ግን ያው እንደምታት ብዙ ኢትዮጵያኖች እንግዲህ ኢትዮጵያ እያሳሰሩ ጥርሳቸውን እያሰሩ ይገኛል አሪፍ ነው በአይኔ ማለት ነው ከዋጋ አንጻር ሲታይ እና አንድ እህቴ ደግሞ ብሬስ ካሳሰርኩኝ በኋላ ህመም አለው ወይ ህመም አለው ብለውኝ እንትን ብለውኛል ስራይ ምናምን ያልችላለ ህመም ያን ያህል ህመም የለውም ለአንድ ለሁለት ቀን ነው መጀመሪያ ጊዜ ስታሳስሪ እንደዚ አይነት ህመም ቢሰማሽ ነው እንጂ ያን ያህል እየተካበደ የተጋነነ ህመም የለውም ግን ያው የተቦረቦረ ጥርስ ምናምን ማሳሰር ችሉ ማለት ነው ሌላው ደግሞ አንድ ጥርሴ ብትወልቅ ያንን በስንት ይተክሉልኛል ያልሽ እህቴ አለች እንግዲህ እንደነዚያ ያው ጥርሶች ዋጋቸው የሚተመነው በጥርሶቹ አይነትና ሁኔታ ነው ማለት ነው ግን እኔ በዱባይ ነው መነገራችሁ ከ300 እስከ መቶ ብር አለ ጥርስ አርቲፊሻል ጥርስ በማስተከል ማለት ነው ግን እንደየ ጥርሶቹ እና እንደየ ቦታው ይለያያል ግን እዚህ ዱባይ ማሳሰር የምትፈልጉ ልጆች ካላችሁ በጣም ርካሽ የሆነ ቦታ የሚባለው ዱባይ ነው ማለት ነው የዛን ሎኬሽን ደግሞ ኮመንት መጀመሪያው ላይ ስልካቸውን የማስቀምጥላችሁ ይሆናል ማለት ነው ብሬስ ማሳሰር የምትፈልጉ ልጆች እንግዲህ ባላችሁበት ቦታ አቅሪያባ በብታሳስሩ ለምን በየወሩ ስለምትሄዱ ከስራችሁ ጋር እንዳይስተካኮል ለማለት ትፈልጋሉ በያላችሁበት አለም ዳርቻ ሰላማችሁ ጊዜ